የትራፊክ አደጋ ለመከላከል የፌደራል ፖሊስ ከአዲስ አበባ ፖሊስ ጋር በመቀናጀት በዘመናዊ መልኩ የጀመረውን የትራፊክ ቁጥጥር ውጤት በማስመዝገብ ላይ ነው ይለናል። ቀጣዩ የመለስ አዳነ ዝግጅት አብረን እንከታተል። በፈጣን እድገት ላይ የምትገኘው ሀገራችን ኢትዮጵያ ካስመዘገበቻቸው ከፍተኛ ምርታ ያላቸው መሰረተ ልማቶች መካከል የመንገድ ግንባታዎችና የከተሞች መስፋፋት ግንባር ቀደም ተጠቃሾች ናቸው። በተለይ ደግሞ ከ125 ዓመታት በላይ እድሜ ያላትና የሀገራችንና የአፍሪካ መዲና እንዲሁም የበርካቶች ዓለማችን ሀገራት ዲፕሎማቶች መቀመጫ የሆነችው አዲስ አበባ ለ100 ዓመታት ያህል ከነበረችበት እጅግ አዝጋሚ ለውጥ ተፈውሳ ካለፉት 23 ዓመታት ጀምሮ በተደረገላት እጅግ ሰፊና ያልተቋረጠ የመልሶ ግንባታ ስራ እነሆ ዛሬ በከፍተኛ ደረጃ ፈጣን እድገት በማስመዝገብ ላይ የሚገኙ የዓለማችን ከተሞች ተርታ መመደብ ችላለች። ታዲያ የመዲናችን አዲስ አበባ ከተማን ፈጣን እድገት የውስጥ ለውስጥ መንገዶቿ በቁጥር መጨመር መስፋፋትና መዘመን እንዲሁም ግዙፉን የንግድና የኢንዱስትሪ ማዕከልነቷን ተከትሎ በውስጧ የሚመሰመሱት የተሽከርካሪዎች ቁጥርም ከአመት አመት በእጅጉ እየጨመረ ይገኛል። በመሆኑም ሁሌም ቢሆን ከከተሞች እድገት መስፋፋትና የተሽከርካሪዎች ቁጥር በእጅጉ መጨመር በስተጀርባ የማይጠፋውና ላፍታም ሊዘነጋ የማይገባው የበርካቶችን ህይወት እየቀጠፈና የሀገርና የህዝብን ንብረት እያወደመ ያለው የትራፊክ አደጋ ችግሩን ለመክታት እየተወሰዱ ያሉ እርምጃዎችን ማስቃኘት ወደድን። እንደምታወቀው በሀገራችን በትራፊክ አደጋ ሳቢያ እየወደመ ያለው ንብረት በሰው ልጅ ላይ እየተከሰተ ያለው ችግር ከጊዜ ወደ ጊዜ ከአቅም በላይ የሆነ በመምጣቱ ምክንያት ይህንን ለመቆጣጠርና እልባት ላይ ለማድረስ እንዲቻል የፌዴራል ፖሊስ ኮሚሽን በአዋጅ በተሰጠው ስልጣንና ኃላፊነት መሰረት የበኩሉን አስተዋጽኦ ለማድረግ በዚህ በጂቲፒ እቅድ ከ2003 እስከ 2007 ባሉ አመት ውስጥ መሰራት ያለበትን ተግባር ለማከናወን በታቀደው በዚህ በመንገድ ስትራቴጂክ ደህንነት እቅድን ተንተርሶ በርካታ የሆኑ ስራዎች ሲከናወኑ ቆይተዋል። በሀገራችን በተለይ ደግሞ የሀገራችን የአፍሪካ መዲና በሆነችው አዲስ አበባ የዕለት ተዕለት ክስተት ለሆነውና አሳሳቢ የሆነ ለመጣው የትራፊክ አደጋ መላ ለማበጀት እየተወሰዱ ካሉ ፈርጀ ብዙ እርምጃዎች መካከል በኢትዮጵያ ፌዴራል ፖሊስ ኮሚሽን በቅርቡ የተቋቋመው የማዕከላዊ መረጃና ወንጀል ኢንተለጀንስ ዳይሬክቶሬት የፌዴራል ዋና ዋና መንገዶች ትራፊክ ቁጥጥር አንዱና ከፍተኛ ግምት የሚሰጠው ማዕከል ነው። መንግስትና ህዝብ የተጣለብንን አደራ በሚገባ ለመወጣት የጀመርናቸው ስራዎች በአዲስ አበባ ከተማ በተለይም በአዲስ አበባ ከተማ ፖሊስ ኮሚሽን ጋር በጋራ ቅንጅት አንደኛ በከተማ ውስጥ በተለይም በተደጋጋሚ አደጋ የሚበዛቸው ክፍለ ከተሞች ተለይተው ተሰጥተውን ከነሱ ጋራ አብረን በጋራ የሚደርሰውን አደጋ በተቻለ መጠን ለመቀነስ የትራፊክ ስርዓት ይዞ እንዲንቀሳቀሱ ለማድረግ ህብረተሰቡ በሰላም ወጥቶ በሰላም እንዲገባ ለማድረግ ሁለታችን በጋራ ቅንጅት ባደረግነው ስራዎች በከተማው ይታዩ የነበሩት የትራፊክ ደንብ መተላለፎች ሙሉ ለሙሉ ተወግደዋል ባይባልም ስርዓት እንዲይዙ ተደርጓል ማለት ይቻላል።
ማከሉ እጅግ ዘመናዊ ወቅቱ በሚጠይቀውና የዓለማችን የሰለጠኑ ሀገራት በሚጠቀሙበት የትራፊክ እንቅስቃሴ መቆጣጠሪያና መመርመሪያ መሳሪያዎችና ባለ ሰባት ማርሽ ፈጣን ዘመናዊ የትራፊክ ፖሊስ ተሽከርካሪዎች የታገዘ ነው። በመሆኑም ቅድመ ዝግጅቱን አጠናቆ ሙሉ በሙሉ ወደ ስራ ከገባም ወራት የተቆጠሩ ሲሆን በዘመናዊነቱ በአሰራር ፍጥነቱና በቁጥጥር ስርዓቱ በህዝቡ ዘንድ አድናቆት እየተቸረው መሆኑን ኃላፊዎች ይናገራሉ። ህብረተሰቡ አለበት የሚባለው የተሽከርካሪዎች እንቀሳቀስበታል የበተበለበት ቦታ ላይ እየደረሰ ስርዓት ማስከበሩ እሰየ በርቱበት። ሌላ አገር ሌላ ዓለም ምንም እናየው የነበረው አገራችን ይሄን አይነት መጀመሩ ፈርቀዳጅ ነው ብርቱበት ቀጥልበት ነው። ሁለተኛ በደንብ መተላለፍ በተለይም አሁን በታክሲ ባደረግ ነው በትርፉ ወንበር ላይ ማንሳት አብዛኛው ህብረተሰው ደጋፊ ነበር ማለት ይችላል። ምክንያቱም እዛ ውስጥ በትርፉ ወንበር የሚቀመጠው ህብረተሰው ነው። ህብረተሰው ደግሞ ለአደጋው ተጋላጭ ነው። በቅርቡ በአዲስና በዘመናዊ መልክ የተቋቋመው የፌደራል የማዕከላዊ መረጃና ወንጀል ኢንተለጀንስ ዳይሬክቶሬት የፌደራል ዋና ዋና መንገዶች ትራፊክ ቁጥጥር፣ የትራፊክ እንቅስቃሴና የትራፊክ ህግና ደንብ የሚተላለፉ አሽከርካሪዎችን ለመቆጣጠርና ለመመርመር ከሚጠቀሙባቸው ዘመናዊ መሳሪያዎች መካከል ጥቂቶቹ ምን፣ ለምን፣ እንዴትና መቼ እንደሚጠቀሙባቸው እንዲህ አስረዱን። በጀ ላይ የሚታዩት ራዳር ወይም ደግሞ የተሽከርካሪዎችን ፍጥነት ለመለካት የሚያገለግለና ዘመናዊ መሳሪያ ነው። በትንፋሻችን ውስጥ ወይም በአሽከርካሪው ትንፋሽ ውስጥ ያለውን የአልኮል መጠን የሚለካልን መሳሪያ ነው። ጠጥቶ ማሽከርከርን በፊት በተለምዶ ጠጥቷል ብለ የሚቀጣበት ሁኔታ የነበረ አሁን ዘመናዊ መሳሪያ በመጠቀም በተጨባጭ በትንፋሹ ምን ያህል የአልኮል መጠጥ አለ የሚል በማረጋጋት ወደ ቁጣት የሚንገባበት ሁኔታ ነው ያለ። እስካሁን ምናልባት ወደ ቁጣት አልገባንም። በአገራችን ለመጀመሪያ ጊዜ ነው የግንዛቤ ማስጨበጫ ስራ ነው እየሰራን ያለ ነው። ይህ በአዲስና በዘመናዊ መልክ የተቋቋመው የፌደራል ፖሊስ ዋና ዋና መንገዶች የትራፊክ ቁጥጥር ወደ ስራ ከመግባቱ በፊት አስፈላጊ ግብዓቶችን በማሟላትና የሰው ኃይል አቅሙን በማጠናከር ሰፊ ስራዎች ተሰርተዋል። የፌደራል ፖሊስ ማዕከላዊ መረጃና ወንጀል ኢንተለጀንስ ዳይሬክቶሬት የዋና ዋና መንገዶች የትራፊክ ቁጥጥር ወደ ስራ ከገባ ወዲህ የግንዛቤ ለውጥ በማምጣትና የትራፊክ አደጋን በመቀነስ ረገድ የተገኙ ለውጦችንም እንዲህ ይናገራሉ። ሀገራችን እዚህ ደረጃ ላይ መድረሱ ራሱ በሌላ በውጭ ዓለም እናየውን የትራፊክ ቁጥጥር እዚህ ማየታችን በጣም ደስተኞች ነው። ከህብረተሰቡ የሚገለጸው ይሄ ነው። እንደሚታወቀው የአዲስ አበባ ፖሊስ ትራፊክ ፖሊስ አባል ራሱን ችሎ በሚንቀሳቀስበት ወቅት አደጋን ለመቀነስም ይሁን አጥፊዎችን ተቆጣጥሮ ለማስተማር ከፍተኛ ጥረት ሲያደርግ ቆይቷል። የፌደራል ፖሊስ ትራፊክ ፖሊስ አባሎች ከመጡ በኋላ ልምድን ከማካፈል አደጋን ከመቀነስ በአሽከርካሪዎች ላይም ደግሞ እንደዚህ ተጽዕኖ ከመፍጠር አንጻር ከፍተኛ አስተዋጽኦ እያደረጉ መሆኑን ነው የምንረዳውና አሁን በተጨባጭ የምናየው በመኪና ቁጥጥር መደረግ ከተጀመረ ጊዜ ጀምሮ በተወሰነ መልኩ አደጋው የቀነሰበት ሁኔታ ነው ያለው። ከሌላው ከሀገራችን ሌሎች ክልሎች በበለጠ አዲስ አበባ ውስጥ ከፍተኛ የሆነ ፍሰት ያለበት ሁኔታ ስላለ እዚያ አካባቢም እያንዳንዱ ነገር በተለይ የአደጋ መንስኤ የምንላቸውን ምልክቶችና ማመልከቻዎችን ሁሉ ነገር የተሟላ ከመሆን ጋር ተያይዞ በተለይ ከአዲስ አበባ ፖሊስ ኮሚሽን ጋር ያገኘነው ከፍተኛ የሆነ እውቀት እኔ በዚህ አጋጣሚ ያው ምስጋና ሊቸራቸው ይገባል የሚል ነገር ነው ያለኝ። ሙሉ አድርገውናል። ሙሉ ለሙሉ ሙሉ አድርገውናልና አሁንም ይሄ ተጠናክሮ ቀጣይም አብረን እስካለን ድረስ አብረን የምንሰራበት ሁኔታ ነው ያለና ከፍተኛ ሆነ የልምድ ልውውጥ አድርገናል የሚል ሀሳብ ነው ያለኝ። እነሱ የሚያቁትን ለኛ ያስተማሩ፣ እኛ ደግሞ የምናቀውን ለነሱ ያስተማር፣ አደጋውን ለመቀነስ ትግል እያደረግን ነው እኛ በራሳችን ህብረተሰቡም ይሄን የኛን ትግል አይቶ ለማን ነው ፖሊስ የቆመ ትራፊክ ፖሊስ ለማን ነው የቆመ በማለት አደጋን ለመቀነስ ሁሉም ህብረተሰብ ትብብር አድርጎ መስራት እንዳለብን ማሳወቅ እፈልጋለሁ። ይሄ ኃይል አሁን ስራውን እየሰራ ያለው ከአዲስ አበባ ፖሊስ ኮሚሽን ነባር ትራፊክ አባሎች ጋራ በቅንጅት የሙከራ ተግባር እያከናወነ ነው ያለው። በዚህም ከፍተኛ የሆነ ግብዓት አግኝቷል፣ እውቀቱን አጎልብቷል፣ ብዙ ነገሮችን ግንዛቤ ጨብጧል ተብሎ ይታመናል። በቀጣይ ግን አሁን የታሰበው ምንድን ነው? ከአዲስ አበባ ከተማ በ200 ኪሎ ሜትር ሬዲየስ አካባቢ
ባሉት አካባቢዎች ማለትም በአዲስ አበባ በኦሮሚያ በአማራና በደቡብ የደቡብ ክልልን ባካተተ መልኩ ስራው መተጠናከረና በተቀናጀ መልኩ ለመጀመር የሚያስችል ተግባር ነው ለማከናወን እቅድ ተያዘው። የፌደራል ፖሊስ ዋና ዋና መንገዶች የትራፊክ ቁጥጥር ስራ ከጀመረ ወዲህ ምን ምን ለውጦች አሉ? ለወደፊትስ ምን መደረግ አለበት? በማለት ካሜራችንን ጠጋ ያደረግንላቸው በስራ ላይ ያገኘናቸው የተለያዩ የከባድ መኪናና የታክሲ አሽከርካሪዎችም የታዘቡትን ጥቂት አጫወቱን። ይሄ መምጣቱ ትልቅ ለውጥ ነው ለሀገራችን ከሌላው ዓለም ላይ የሚደረገው እኛ ሀገር በዚህ በታዳጊ ሀገር እንዲመጀመሩ በተለይ ትራፊክ ፍሰቱ በዛበት አካባቢ አደጋ ለመከላከል የሚደረገው ትልቅ ለውጥ ነው። ለውጥ አይቼበታል ስለውነት በጣም ደስ የሚል ነው። ቁጥጥር ካለ ሁሉ ነገር አለ። ቁጥጥሩም ብቻ አይደለም ሰውን ሽፈሩም ራሱ ለህይወትን ለኑረትን ለልጆች ለቤተሰቡን አላፍነት መወሰድ አለበት። በሰላም ወጥቼ በሰላም እገባለሁ ይያለ ሳይያስው ሳይያሰላስለው በወጣበት መቅረቱ ከባድ ጉዳይ ነው። ስለዚህ አደጋ ፈጣሪው እኛውንን አደጋ ተከላካዩም እኛውንን በጋራ ሆነን ያ በከንቱ የሚጠፋውን ህይወት መተካ የማይገኝለትን ህይወት ሁላችን ለህይወታችን ቅድሚያ መስጠት እንዳለብን ማሳሰብ ወዳለሁ። አሽከርካሪዎችም በሚያሽከርክሩበት ቦታዎች ያለ ህይወት ሁሉም ቀሪ ነው። ስለዚህ ለመኖር የመጀመሪያው ህይወታቸውን በሚገባ አይተው የቤተሰባቸውን ሁኔታ በሚገባ ተረድተው ሁሉ ጊዜ ጠንቃቃና አስተዋይ በመሆን ማሽከርከር እንዳለባቸው ነው ማሳሰብ የሚችለው። ሶስተኛው ህብረተሰባችንም በተለያየ ቦታዎች በሚንቀሳቀስበት ጊዜ ከሐሳብ ነጻ በሆነ መንገድ ህይወቱን ለአደጋ በማያጋልጥበት መንገድ እንዲንቀሳቀስ ነው ማስተሳሰሶ። ታዲያኛም ይህንን አነጋጋሪ ፈጣንና ተግባራዊ ምላሽ የሚሻውን የትራፊክ አደጋና በሰውየትና በንብረት ላይ እያስከተለ ያለውን ጥፋትና ውድመት ለመክታት መንግስት የሚያደርገው ጥረት ብቻውን በቂ ሊሆን ስለማይችል የህብረተሰቡና የሁሉም ባለድርሻ አካላት ርብርብ አስፈላጊ መሆኑን በመጠቆም አደጋን በጋራ እንከላከል እንላለን። ሰላም Thank you.